ኢያሱ መጽሐፍ ምዕራፍ 1 ቁጥር 6 ጀምሮ ያለውን ቃል ባነበው ደስ ይለኛል። ጽና ለቀደሙት አባቶቻቸው ሰጣቸዋለሁ ብዬ የማልኩላቸው ምድር እንዲወርሱ ይህን ህዝብ የምትመራው አንተ ነህና በርታ፣ አይዞ ብቻ አንተ በርታ። ባሪያዬ ሙሴ የሰጠን ትእዛዝ ሁሉ በጥንቃቄ ጠብቅ። በምትሄድበት ሁሉ እንዲሳካልህ ወደ ቀኝም ወደ ግራም አትበል። ይህ የሕግ መጽሐፍ ከአፍህ አይለይ። በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመውም ቀንም ሆነ ሌሊት ከሐሳብህ አትለየው። ይህን ካደረግ ያሰብከው ይቀናል ይሳካልም። በምትሄድበት ሁሉ እግዚአብሔር አምላክህ ካንተ ጋር ነውና አይዞ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ከፍና አርግ መጽሐፋችንን። እግዚአብሔር ሆይ አመሰግናለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ ዛሬም ነገም ለዘላለም አለኝ። አሜን። ባነበብነው የኢያሱ መጽሐፍ ምዕራፍ 1 ቁጥር 9 ላይ አትፍራ ብያላዘዝኩህም ነው ይላል። ፍርሃት ሰይጣን በሰዎች ላይ የሚያደርሰው ጥቃት ነው። ብዙ ሰዎች ይፈራሉ፣ ጨለማ ይፈራሉ። በብዙ መልኩ ፍርሃት ለአብዛኛው ህመማችን ምክንያት ነው። የምትጽፉ ሰዎች በብዙ መልኩ ፍርሃት ለአብዛኛው ችግራችን ዋና ሶርስ ነው። የምትፈሩ ሰዎች አንድ ቅዱስ ፍርሃት አንድ ብቻ ነው፣ እሱም እግዚአብሔርን መፍራት ነው። በምሳሌ መጽሐፍ ምዕራፍ 1 ቁጥር 7 ላይ የእግዚአብሔር ቃል ሲናገር እግዚአብሔርን መፍራት የጥበብ መጀመሪያ ነው ተብሎ እንደተጻፈ፣ እግዚአብሔርን መፍራት የጥበብ መጀመሪያ ከሆነ ቅዱስ ፍርሃት እግዚአብሔርን ብቻ መፍራት ስለሆነ እግዚአብሔርን መፍራት የጥበብ መጀመሪያ እንደሆነ ሁሉ እግዚአብሔርን ከመፍራት ውጪ ያለ ፍርሃት ሁሉ የውድቀት መጀመሪያ ነው፣ የህመም መጀመሪያ ነው፣ የጥፋት መጀመሪያ ነው። ሰዎች መውደቅ የሚጀምሩት፣ ሰዎች በማይሆን የህይወት መንገድ ላይ መግባት የሚጀምሩት ብር ሲያጡ ሳይሆን መፍራት ሲጀምሩ ነው። ወዳጅ ሲከዳቸው አይደለም፣ ያሰቡት ነገር አልሳካ ሲላቸው አይደለም፣ መፍራት ሲጀምሩ ነው። ስለዚህ ፍርሃት የውድቀት መጀመሪያ ነው፣ የሽንፈት መጀመሪያ ነው፣ የበሽታ መጀመሪያ ነው። ሰዎች ከመውደቃቸው በፊት፣ ከመታመማቸው በፊት፣ በአስቸጋሪ የህይወት መንገድ ውስጥ ከመግባታቸው በፊት በህይወታቸው የሚሆነው ነገር ፍርሃት ነው። ስለዚህ ፍርሃት ሰይጣን በሰዎች ላይ የሚያደርሰው ጥቃት ነው። ፍርሃት ጨዋነት አይደለም። ፍርሃት ምስኪንነት አይደለም። ፍርሃት የአጋንንት ጥቃት ነው። ፍርሃት ከሰይጣን ጋር መተባበር ነው። የምትጽፉ ሰዎች እግዚአብሔር ያለ ምክንያት ኢያሱን አትፍራ አላለውም። አትፍራ ሲለው ደግሞ እያበረታታው ሳይሆን እያዘዘው እንደሆነ የእግዚአብሔር ቃል ይናገራል። አትፍራ ብዬ አላዘዝኩህምን ብሎ ይናገረዋል። ለምንድን ነው ከሰይጣን ጋር ሰዎች የሚተባበሩት? በድግምት ብቻ አይደለም፣ በመተት ብቻ አይደለም፣ በመፍራት ከሰይጣን ጋር ይተባበራሉ። በህይወታችሁ ላይ ከሰይጣን ጋር መተባበር የለባችሁም። ፍርሃት ከሰይጣን ጋር መተባበር ማለት ነው። ፍርሃት አሉታዊ አስተሳሰብን፣ ራስን ለአሉታዊ አስተሳሰብ አሳልፎ መስጠት ነው። የሚፈሩ ሰዎች ሲወድቁ፣ የሚፈሩ ሰዎች ህይወታቸው ሲበላሽ፣ ወደኋላ ሲቀሩ፣ ሲያፍሩ እንጂ የሚሰማቸው ከዛ ውጪ የሆነ የድል ህይወት፣ የአሸናፊነት ህይወት አይታያቸውም። መፍራት ጨዋነት አይደለም፣ ራስን አሳልፎ ለአሉታዊ አስተሳሰብ መስጠት ማለት ነው። መፍራት ማለት ወዳጆቼ፣ ፍርሃት ማለት ችግርህን ከእግዚአብሔር በላይ ማድረግ ማለት ነው። ስትፈሩ እያላችሁ ያላችሁት ችግራችሁ ከእግዚአብሔር በላይ እንደሆነ እንደዛ እንድታቁ ፈልጋሉ። መፍራት ወይም ፍርሃት ስልጣንን ለሰይጣን መስጠት ነው። የህይወታችሁን ስልጣን፣ የህይወታችሁን መሪነት ለሰይጣን አሳልፎ መስጠት ነው። በእኛ ሀገር መፍራት እንደ ጨዋነት፣ መፍራት እንደ ምስኪንነት፣ መፍራት እንደ ጥሩነት እየተቆጠረ ኖረናል። ወዳጆቼ በደንብ እንድሰሙ ይፈልጋሉ። ቅዱስ ፍርሃት
አንድ ፍርሃት ብቻ ነው እሱም እግዚአብሔርን መፍራት ብቻ ነው እግዚአብሔርን ከመፍራት ውጪ ያለ ፍርሃት ሁሉ እርኩስ ፍርሃት ነው ፍርሃት የሰይጣን ማግኔት ነው ሰይጣንን ወደ ህይወታችሁ አትራክት የሚያደርግ ነገር ነው ሰይጣን ወደ ህይወታችሁ እንዲመጣ የሚያደርግ ነገር ነው ራሳችሁን ለአሉታዊ አስተሳሰብ አሳልፋችሁ መስጠት ነው ከሰይጣን ጋር መተባበር ነው ህይወታችሁን እንዲያፈርሰው በበሽታ ባልጋ ቁራኛ እንድትቀመጡ እንዳይሳካላችሁ በእጃችሁ የደከማችሁ በመንፈሳችሁና በሐሳባችሁ ምትፈሩ ከሆነ ግን ለሰይጣን ራሳችሁን አሳልፋችሁ መስጠት እንደዚሁም ከሰይጣን ጋር መተባበር ማለት ነውና ትፈራላችሁ ማለት ሰይጣን በህይወታችሁ ላይ የበላይነት እንዲኖረው መብት ትሰጡታላችሁ ማለት ነው ባጭር አማርኛ የሚፈሩ ሰዎች የእግዚአብሔርን ቸርነት ማስተዋወስ አይችሉም የእግዚአብሔርን ቸርነት እንዳይታያቸው ይሆናል የሚፈሩ ሰዎች ሁልጊዜ የሚመለከቱት ሞትና ጥፋትን ብቻ ነው የምትፈሩ ከሆነ ሁልጊዜ የሚታያችሁ ሞት ነው ሁልጊዜ የሚታያችሁ ጥፋት ነው ለምንድን ነው እማልፈራው ከተባለ እኔ እምተባበረው ከእግዚአብሔር ጋር ስለሆነ ነው ከሰይጣን ጋር ስለማልተባበር ነው የሐዋርያ ጳውሎስ ለጢሞቴዎስም ሲጽፍለት የነገረው እንደዚህ ነው የፍርሃትን መንፈስ አልተቀበላችሁም ብሎ እንዳለ ማለት ነው ወዳጆቼ አንዳንዶቻችን ጨለማ እንፈራለን ብቻችንም ሆነን እንፈራለን በብዙ አቅጣጫ እንፈራለን እንሰጋለን አሁን አንድ ልጅ አንድ ፍርሃት አለው አባቱ የሞተው በ43 አመቱ ነው እሱም እዛ አድሜ ላይ ሲደርስ ሚሞት ይመስለዋል ቀድሞ አጋንንት በፍርሃት መጥቶታል ስለዚህ እዛኛው አመት ላይ ሰይጣን በህይወቱ ላይ የፈለገው ነገር እንዲያደርግ እድል ፈጥሮለታል ማለት ነውና ለምሳሌ ወደ ብዙ ሰዎች ህይወት አጋንንት የሚገባው በፍርሃትና በድንጋጤ በር ነው ስደነግጡ ለአጋንንት በር ትከፍታላችሁ ስትፈሩ አጋንንትን ወደ ህይወታችሁ አትራክት ታደርጋላችሁ እና ምንም ሌላ የተለየ ነገር ሆኖ አይደለም ጥሩ ሁኔታ ውስጥ አድገው ግን የሚፈሩ ሰዎች አሉ መማር የሚፈሩ ብርሃን የሚፈሩ መስራት የሚፈሩ በሰው ፊት ቆሞ ማውራት የሚፈሩ የተለያየ ነገር ማድረግ የሚፈሩ መኪና መንዳት የሚፈሩ በፕሌን መሄድ የሚፈሩ ከልክ ያለፈ እግዚአብሔርን ከመፍራት ውጪ ያለ የትኛውም አይነት ፍርሃት ቅዱስ ፍርሃት አይደለም እርኩስ ፍርሃት ነው እርኩስ ፍርሃት ከሆነ ደግሞ አጋንንት የሚጠቀምበት ፍርሃት ነው አሁን በዚህ አመት ብከስርስ ይያልክ አትነግድ ብከስርስ ይያልክ እየፈራ አይደለም መነገድ ያለብህ እየፈራ ምትነግድ ከሆነ መክሰርህ የማይቀር ጉዳይ ነው ምንም የሚመጣ ታሪክ የለም ማለት ያለብህ እንደዚህ ነው እግዚአብሔር ረኛዬ ነው የሚያሳጣኝም የለም ከቤት ስትወጣ ብለ መውጣት ያለብህ ይሄንን ነው እግዚአብሔር ረኛዬ ነው የሚያሳጣኝም የለም በለመለመ መስክ በረፍቱ ሀዘንድ አዎ እንደዚህ ነው እግዚአብሔር ረኛዬ ነው ረኛ ፕሮቴክት ያደርጋል ረኛ አሳልፎ ለጠላት አይሰጥህምና ረኛ ያለው ሰው አይፈራም አምላክ ያለው ሰው አይፈራም በእግዚአብሔር የሚታመን ሰው አይፈራም በአንድ እጃችሁ አምናለሁ በሌላ እጃችሁ ፈራለሁ ብሎ ክርስትና የለም ምንም አይመጣም አጠገባቸው ያለው ሰው ንቁትና ምንም አይመጣም በሉት ንገሩት ምንም አይመጣም በሉት እግዚአብሔር ካንተ ጋር ነው ምንም አይመጣም በሉት ከፈር ጉጆቻችሁን በጌታ በኢየሱስ ማንኛውም አይነት ፍርሃት ከዚህ ቀን ጀምሮ የተሰበረ ይሁን በደም ባርኩና አሜን በሉ አሁን በዚህ አመት አሁን ከዚህ ቀን ጀምሮ ፍርሃት ታቆማላችሁ ከሰይጣን ጋር መተባበር ታቆማላችሁ በቃ ስለልጆቻችሁ እንዳትፈሩ ስለትዳራችሁ እንዳትፈሩ ስለነጋችሁ እንዳትፈሩ ስለህይወታችሁ እንዳትፈሩ በፍጹም ፍርሃት የሚባል ነገር በህይወታችሁ ላይ ለአጋንንት ስልጣን እንዳትሰጡ አንድ ነገር እነግራችኋለሁ እግዚአብሔር ምስክሬ ነው ጌታ ኢየሱስ ክርስቶስ የእባቡን ራስ ይቀጠቅጠዋል በደም ባርኩና አሜን በሉ ጠላቶቻችሁ ይመታሉ አሜን በሉ ከነሱ ጋር ካለው ከኛ ጋር ያለው ይበልጣል ካንቺ ጋር ያለው ይበልጣል አሜን ይባላል የወደደሽ ይበልጣል አሜን ይባላል ከሚመትቱባችሁ ከሚደግሙባችሁ በልዩ ልዩ የህይወት መንገድ ከሚያሳድዷችሁ ከእናንተ ጋር ያለው ይበልጣል አሜን ይባላል ወጥመር ተሰበረ እኛም አመለጥን የሚል ሰው አሜን ይባል አንድ ሰው ዛሬ ማለዳ ማምለጥ ይሆንለታል ማምለጥ ይሆንለታል ማምለጥ ይሆንለታል እንዴት ሆናለው ቢያል ፈራ አምላኬ ይችልበታል የኔ አባት ይችልበታል አደራረግ ይችልበታል መስራት ይችልበታል መለወጥ ይችልበታል መቀየር ይችልበታል የሌለን እንዳላርኮ መጥራት ይችልበታል ብዙ ሰ
የገደላቸው በሽታው አይደለም የበሽታው ስጋት ነው የበሽታው ፍርሃት ነው ብዙ ሰዎችን የገደላቸው አንዳንድ አገልጋዮች ሲናገሩ እሰማለሁ የማይድን በሽታ ማይድን በሽታ የሚባል የለም ብራዘር ማይድን በሽታ የሚባል የለም ካንሰር ቢሆን ይድናል አሁን በዚህ ሰዓት አልጋቸው ላይ ለተኙ በካንሰር ህመም ላይ ላሉ ሰዎች ነግራቸዋል ካንሰር አይድንም የተባለ እንኳን ሐኪም እንኳን እንደሱ አይልም ነግራል በጌታ በኢየሱስ ስም ፈውስ ይሆንላችኋል የትኛውም አይነት ወደናንተ የተላከ የስጋት ጨረር ከዚህ ሰዓት ጀምሮ የተቋረጠ ይሆን እንድትደነግጡ እንድትፈሩ በህይወታችሁ ላይ ጥርጣሬ እንዲፈጠር ያደረገ የአጋንንት መልእክት በኢየሱስ ስም ይገለበጣል አሜን አጠገባችሁ ያለውን ሰው ጨብጡትና እማይድን የሚባል በሽታ የለም በሉት የለም ዴ ፈውስ የሌለው በሽታ የለም በሉት ከማንኛውም አይነት ንገሩት ስም ያለው ስም የሌለው በሽታ በኢየሱስ ስም ነጻ ትወጣለህ በሉት በኢየሱስ ስም ነጻ ትወጣለህ በሉት አንተና ያንተ ቤት በኢየሱስ ስም ትጠበቃላችሁ በጌታ በኢየሱስ ስም በቅባት ትወጣላችሁ በሞገስ ትገባላችሁ በጌታ በኢየሱስ ስም ይከናወንላችኋል ዛሬ ማለዳ አንድ ሰው ከእግዚአብሔር ዘንድ ሞገስን ተቀብሎ ይወጣል ፈውስን ተቀብሎ ይወጣል እኔ ከእግዚአብሔር ጋር ነው የምተባበረው እኔ ከአባቴ ጋር ነው የምተባበረው ቤትን ከሚያፈርሰው አጋንንት ጋር እንዳትተባበር አንገት እንድትደፋ ከሚሰራ አጋንንት ጋር እንዳትተባበር በቃ እንዳትተባበር ፍርሃት ከአጋንንት ስራት የተፈታችሁ በፍጹም እንዳትፈሩ ድጋሚ ቢገባብኝ ምናምን የሚባል ታሪክ የለም እናንተ የጌታ ናችሁ ከናንተ ጋር ያለው ከሁሉ በላይ ነው አሜን የሚያኖራችሁ እግዚአብሔር ነው አሜን የመረጣችሁ እግዚአብሔር ነው አሜን አሁን እየተናገርኩኝ ከወተት ላይ ስልባቦት እንደሚነሳ ከህይወታችሁ ላይ አንድ የማይገባ ነገር ይነሳል አሜን በጌታ በኢየሱስም ጥርጣሬ ይነሳል ስጋት ይነሳል ፍርሃት ይነሳል የሞት ቀንበር ይነሳል የሞት ቀንበር ይነሳል ፍርሃት ሰይጣን በሰዎች ላይ የሚያደርሰው ጥቃት ነው ብያቸዋለሁ አንደኛ ሁለተኛ ፍርሃት ከሰይጣን ጋር መተባበር ነው ብያቸዋለሁ ሌላው ለምሳሌ አሁን ይላችሁ ፍርሃት ማለት ምን ማለት መሰላችሁ የምታስቡት ሐሳብ በጠቅላላ በሰይጣን ሲታቀድ ማለት ነው ሰይጣን የምታስቡትን ሐሳብ ዲተርማይን ሲያደርግ ማለት ነው ለምሳሌ ስትወድቁ ስትጠፉ ስታብዱ አገር ስትለቁ ስትከስሩ እነዚህ ሐሳቦች በጠቅላላ በሰይጣን ዲተርማይን ሲደረጉ የሐሳብ ክፍላችሁን የፍቃድ ክፍላችሁን አጋንንት ሲነጥቃችሁ ማለት ነው የአብዛኛው ችግር ምክንያት ፍርሃት ነው ፍርሃት ማለት ችግርን ከእግዚአብሔር በላይ ማድረግ ማለት ነው ከእግዚአብሔር በላይ ሆነ ምንም አይነት ችግር የለም እሱ ብቻ አይደለም ወዳጆቼ እምጽፉ ሰው ይጻፉ እፈራለሁ ማለት እግዚአብሔር ሊረዳኝ ፍቃደኛ አይደለም ብዬ ይላልው ማለት ነው እግዚአብሔር ሊረዳኝ ፍቃደኛ አይደለም ብዬ ይላልው ማለት ነው እፈራለሁ ማለት እግዚአብሔር ሊረዳኝ ፍቃደኛ አይደለም ብዬ እላለሁ ማለት ነው እግዚአብሔር ደግሞ ሊረዳኝ ፍቃደኛ ነው ታሪኬን ሊቀይር ልጁን የሰጠኝ ለዛ ነው አንድያ ልጁን የሰጠኝ ከድቅድቅ ጨለማ ወደሚደነቅ ብርሃን የዘላለሙን የሰጠኝ አምላክ የጊዜው እንዴት ይነሳኛል የዘላለሙን የሰጠኝ አባት የዛሬን እንዴት ይነሳኛል በፍጹም አይነሳኝም እና ፍርሃት ማለት ችግርን ከእግዚአብሔር በላይ ማድረግ ማለት ነው እግዚአብሔር አምላክ ሊረዳኝ ፍቃደኛ አይደለም ብሎ ማሰብ ማለት ነው ለሰይጣን በህይወትክ ላይ የበላይነት መስጠት ለበሽታ መስጠት ለብዙ ነገሮች የበላይነት መስጠት ማለት ነው ፍርሃት ማለት በአጋንንት ስርዓት ውስጥ ብዙ ሰዎች የሚያዙበት ምክንያት ይሄን ነው በነገራችን ላይ ይሁንኝ የአብዛኛው ሱስ ምክንያት ፍርሃት ነው አንዳንድ ሰዎች የሚጠጡት ለኮንፊደንስ ነው ለቦልድነስ ነው ስትሮንግ መስሎ ለመታየት ነው ውስጣቸው ያለ ድንጋጤ ያለ እሱ ሲጠጡ የሄደ ይመስላቸዋል ለዚህ ነው የመመረቂያ ጽሑፋቸውና አስተማሪዎቻቸው ፊት ለፊት ለማቅረብ ሲወጡ ስለሚፈሩ እጃቸው ስለሚንቀጠቀጥ ለድፍረት ብለው ይጠጣሉ ለድፍረት ብለው ይቅማሉ ለድፍረት ብለው ያጨሳሉ እንደዚህ የሚባል ታሪክ የለም እኛ አምላካችን መጠጊያችን ባገኘን በታላቅ መከራ ረዳታችን ምድር ብትነዋወጥ አለ መጽሐፍ ሲና አንድ ሰው ይበለኝ እስቲ ምድር ብትነዋወጥ ተራሮች ወደ ባህር ልብ ይወሰዱ ኑሮ ቢወደድ ጤፍ 1 ሚሊዮን ብር ቢገባ ዶላር 100 ምናምን ብር ለምን የፈለገበት አይገባም
አንድ ጌታ አለ ብቻውን አምላክ ሆነ የማይጠፋ የማይታይ የዘመናት ንጉስ አሜን ይባላል። ፀሐይን አይወጣታል ጣዋት ማታ ወደ ቦታው ይመለሳታል። ምድርን በቃሉ የደገፈ ዓለማትን በስልጣኑ ቃል የደገፈ አምላክ አለ የሚል ሰው ካለ አሜን ይባል። ህይወቴ ባለቤት አለ ህይወቴ ባለቤት አለ። በጣም ላደ አሁን ይሄን እየተናገርኩኝ ከበሽታ ስጋት ከበሽታ ቀንበር ነፃ ይወጡ ያሉ ሰዎች አሉ። አሁን ዛሬ ማለዳ ፈውሳቸው የሚቀበሉ ሰዎች አሉ። ኢየሱስ ክርስቶስ ጌታ ነው። ሞትን እንዳትፈሩ አጋንንትን እንዳትፈሩ ከኔ ጋር ያለው ከነሱ ጋር ካለው ይበልጣል። ሰይጣን ሊመታክ ሲፈልግ አስቀድሞ ፍርሃት ነው ውስጥ የሚጨምረው ከሰጋ። ለዚህ ነው ሰዎች የፈራሁት ሆነ የሚሉት። የፈራሁት ሆነ ይሉሃል። እንደፈራው እንደቅፍፍ ብሎኝ እንደደስ አላለኝ ፍርሃት ሲለኝ ነበር ይላሉ። ወጥተው እንደፈሩት ይሆናል። በፍጹም አንተ ማለት ያለብህ እንደዚህ ነው። ነገ ጠዋት ስትወጣ እግዚአብሔር እረኛዬ ነው አሜን የሚያሳጣኝም ሃሌሉያ ይሽሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚራመድ እንደ እግዚአብሔር ያለ ማንም መኖሪያህ የዘላለም አምላክ እግዚአብሔር ነው። የዘላለም ክንዶች ከአንተ በታች ናቸው። እስቲ በደንብ አርኩና አሜን በሉ። የልጅነትን መንፈስ እንጂ የተቀበልነው የፍርሃትን መንፈስ አልተቀበልንም። ሂድ ወደዛ ነው ማለት ሄዶ ለዛ የብርታት አመታችን ነው። ትበረታለ ማለት አትፈራም ማለት ነው። አሜን አትፈራም። ከቀትሩ ጋኔን ከሌሊቱ አውሬ ማንም ይሄ የእባብ መንፈስ የድግምት መንፈስ ወሰንጋላ ጠቋር በጨለ የሚመለክ ድግምት የቡና ተላም ይቀርብለት በበጋ አንጀት በዶሮ አንጀት የሚመተትለት ይሄ ደጋሚ አገሪቷን አንቆያዘ ሟርተኛ ሞራ ገላጭ ሲፈርድ የነበረ ቃልቻ ውቃቢ በጌታ በኢየሱስ ስም ይመታል። በደም ባርኩና አሜን ባሉ። ዮናስን አሳ ነባሪው እንደተፋው ልክ እንደዛ በረከታችሁን ያወጣ በኢየሱስ ስም ይጠፋል። ጸለይኩ በኢየሱስ ስም ይጠፋል። ገንዘባችሁ ይጠፋል። ጤናችሁ ይጠፋል። ቤተሰቦቻችሁ ይጠፋል። የተወሰነባችሁ ይመለሳል። Hallelujah.